ከፋፍላችኋል። በቃ ምንም ነገር አልፈልግም። እሺ? አዎ። ያንተ ሰርግ ስለሆነ ትንሽ ሰፋ ያለ ቦታ ውሰድ። አዎ። አዎ። ናንዲ ከዛ ከቤት ተደጃፉ ዘምረ አን ለት አዎ አዎ፣ እስከዚህ ድረስ ያለውን ዳስህን ጥለህ እንደ ልብ ለጀንዳ። እሺ እሺ። ያንቺ ደግሞ የልጅሽ አቀባበል ድግስ ነው። ብዙም ቦታ ያስፈልግሽ በያሽ። ያንቺ ደግሞ ያሽ ያሽ ቶሎ በይ እንጂ ምንሽ ስሪ። ወደዚህ ነይ፣ ወደዚህ። አዎ፣ ወደዚህ፣ ወደዚህ፣ ትንሽ ወደዚህ፣ ትንሽ ወደዚህ። አዎ አዎ። አንተ ደግሞ እሱን ተጠቀም። አይሆንም። ለእሳቸው ለእኔ እኩል እኩል ለመከፈል እኩል የማይከፈል ሰርግና አቀባበል እኮ አንድ አይደል? አዎ ሲሆን ሲሆን እንደ ጉርብትናሽ ከእኔ አንተ ትብስ ብለሽ እሱን ቦታ ጭምር ፈቅደሽለት ዳሱን እንደ ልቡ ጥሎ ልጁን ቢያሰር ምን አለ? ምን ችግር? የጎረቤት ምቀኛ ዛሬ ልጁን ሊድር ነው ሲባል ሰርግ ድግስ ባልጠራ ያመጣል ነው። እባክሽ እባክሽ፣ በፈጠርሽ በመድኃኒዓለም ይሻል፣ በባታ ይሻል። አረ በጊዮርጊስ ዶ የዛሬን ሰርጌ እንዳይበላሽ ይሻል፣ በመድኃኒዓለም። እኔ ይህ ቦታማ የኔ ነው፣ የኔ ነው። አል አትነካ፣ የኔ ነው። ተጋፊ ወይ ተጋፊዮ፣ በቃ። እንዴት አይነት ነገር ነው? እዚህኛን አቁማችሁ እናንተ ትከራከራላችሁ? ትንሽ እንኳን አታፍሩ? የድግሳችሁን መጠንና ሀቅም ታሳቢ አድርጌ ቦታውን ለክቼ ሰጥቻችኋለሁ። በቃ ሌላ ቤቶታ መስማት አልፈልግም። እዚህ ቦታ ላይ ሁከት አትፍጠሩ። ሁላችሁም ወደ የድግሳችሁ ፊት ሂዱ። በቃ አባት እስካሁን ዝም ብለዋል። እስኪ እንደ አባትነቶ አንድ ነገር ይበሉ። የት ነው ነገሩ? እኔ እኮ በጣም የምትገርሙኝ፣ እኔ ሽማግሌ ሰውዬ ምን ያውቃል? አታስቸግሯቸው እንጂ እስኪ ሽማግሌ ምን አደርግ ነው የምትሏቸው? ህግና አሰራሩን ተከትዬ ፍትሐዊ በሆነ መንገድ ቦታውን ከፋፍዬ ሰጥቻቸዋለሁ። በቃ ሌላ ነገር ነው የምትፈልጉ? ህግ ህግ ነው፣ አይቀየርም፣ አይቀየርም። ጨርሻለሁ። ሁላችሁም ወደ የድግታችሁ ልጅ። ይህ ነገር በችኮ ላይ የሚወሰን አይደለም። ና ልጅ፣ ና ልጅ። ሁላችሁ እንግዲህ እኔ ምን ጋባት ብላችሁ ምሰሙ ከሆነ አንድ ሀሳብ ነው። እንግዲህ ሁለታችሁም ደግፋችሁ ሁለታችሁም ዘመዳዝማድን ጠርታችሁ እንደኔ የሁለታችሁም ድግስ በአንድ ላይ ሆኖ ደስታችሁን በጋራ ትካፈሉ። አይሆን፣ አይሆን፣ አይሆን። እርሶ ሰውዬ
አልነበሩም እንዴ? እንዴት አይነት ምክር ነው የሚመጡት? አሰራራችን ላይ እኮ ህጥማት እየሆኑ ነው። እንዴት አይነት ምክር ነው የሚመጡት? ዱባና ቀን እየቅላሉ ቢሆንም ፍሬ ሲያፈሩ አንዱ ከሌላው ተደጋግፎ አባት እንዴት ነው አንድ ላይ ይሆናል? ይህማ ሊሆን አይችልም። ይሆናል። እናንተ ከተግባባችሁ፣ ከተስማማችሁ፣ ከተቻቻላችሁ የማይሆን ነገር የለም። ደስታችሁን በአንድ ላይ ማጣጣም ትችላለን። በቃ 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 በቃ። እርስዎ ሰውዬ ደህና ሰው አልነበሩም እንዴ? ምን ነካዎት ዛሬ? እንዴ እዚህ ጉዳይ ላይ ሁለተኛ እጆትን ባያስገቡ ጥሩ ነው ብዬ መክሮታል። አለበለዚያ ግን አሰራራችንን እየረበሹ ስለሆነ እርምጃ ከመውሰድ ወደ ኋላ ነበር። የእርሱ ተጋባዥ ሌላ። እንዴት ነው አንድ ዳስ ሊሆን የሚችለው? እንዴ እኛም እኮ ለማስተናገድ ይቸግረናል። ተሳስተሃል ልጅ ተሳስተሃል። ህዝቡን ጊዜ ነጠለው እንጂ ደሙ አንድ ነው። አየህ በሐዘንና በደስታ የማይለያይ ከአንድ የዘር ሐረግ ግንድ የተፈጠረ ነው። ቆይ ራሳቸውን በአንድ ላይ አድርገው እንግዳቸውን እያስተናግዱ ምንድን ነው ጥፋቱ? በላ ነገር መልስልኝ እንጂ አባዬ አባዬ። እሰይ እሰይ። ይኸውላችኋ እንግዲህ ምን ትሆኝ ሙሽራው መጣለሽ ሙሽራይ ይዞ አንዴ ልጄ። አዎ ላስወጣት ብዬ ነው ልጄ። ሰርፕራይዜ ላንቺ ነው። እንዴት አየሻት ፍቅረኛዬ? ይቺ የምታያት ፍቅረኛዬ አብሮ አደጌ ላንቺ ደግሞ ያኔ በልጅነቷ የተለየችሽ ልጅሽ ትራስ እኮ ናት። ለኔ ልጅ የኔ ፍቅር እናትሽ ናት። እናቴ ታገባት እጮኛህ ያደይ ልጅ ናት? አዎ ራሷ ናት። ወይ አገጣጣሚ። ዳስ ጥለሽ ድግስ ደግሰሽ የምትቀበያት ልጅሽ ትራስ ናት? ኧረ ይገርማል፣ ይደንቃል እንጂ። እንዴት ነው ነገሩ? እንዴት እንዴት ናችሁ ተገናኛል? ሰርጌ ነው አለሜ ነው ደስተኝ ነው ያልከኝ እና ጮኜ ልቀበል ነው ያልከኝ ሙሽራ እሷ መሆኑ? አዎ አባዬ። እኔ አበሳ የሚያስታርቅ እንጂ የሚያጣላስ ሞልቷል አሉ። አደፍርስ እንግዲህ ምን ትሆን? ጊዜ የነጠለውን ጊዜ አገናኝ። አየህ ጊዜ ይወስዳል፣ ጊዜ ይመልሳል። አሁንስ እንዴት ነው ማስተናገዱ ይቸግርኝ ይሆን? ታዲያ እንግዲህ ምን እንጠብቃለን? ለሀያ ዓመት የተለያዩ እናትና ልጅን ያገናኝ መቼም አይገናኙ አይስማሙም አይደራረሱም የተባሉትን ሁለቱን ቤተሰቦች በፍቅር ላስተሳሰረ ለጊዜ ምስጋና ይግባው።
እኔም ሳልሞት የእናንተን አንድነትና ፍቅር ያሳየኝ ፈጣሪ የተመሰገነ ይሁን። ተረዳዳችሁን፣ ተስማሚኩሁን ዘይከውን ነገር የለ ባሉ እንጂ ታዲያ ምን እንጠብቃለን? ሰርግ እኮ ነው። ሰንዳ ሰንዳ በሉ እንጂ አቤት፣ እንኳን ደስ አለሽ በሉ። ምን እንጠብቃለን? ይሄ አንተ ነው ይሄ አንቺ ነው መባባሉን ትተን የጋራ የፍቅር ደስታችንን የጋራ ዳሳችንን ትረን የልጆቻችን አለም እንይዝ እኮ ዳሱን አንድ ላይ አድርገን አቤት አቤት በመካከላችሁ ገብቻ አስቸግሪያችኋለሁና ይህንን የጋራ ዳሳችሁን በመስራት እንድክሳችሁ ይቅርታ አድርጉልኝ እባካችሁ። እንዲያ ነው የሚሻለው። በሉ እናንተ የጀመራችሁትን የፍቅር ዳስ ንፋስ እንዳይገባው አድርጋችሁ በደንብ ወጥቶት፣ እኛ ደግሞ እናንተን አንድ የሚያደርግ በፍቅር የሚያስማማ ከልባችሁ የማይጠፋ የጋራ የሆነ ስጦታ ይዘን መጥተናል። ነይ አብረን እንስጣቸው። እጅግ እናመሰግናለን።